ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ ዛሬ እንግዲህ ተመልሼላችኋለሁኝ ከአንድ ዌብሳይት ጋር አስተዋውቃችኋለሁኝ እጅግ ጠቃሚ ከሆነ ዌብሳይት ጋር እንግዲህ አስተዋውቃችኋለሁኝ ውድ የዩቲዩብ ቤተሰቦቼ ለዚህ ቻናል እንግዲህ አዲስ ለሆናችሁ ለምን አዲስ ትሆናላችሁ? ከስር ያለውን ሰብስክራይብ የምትለዋን በተን ክሊክ በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። እንግዲህ ውድ ተመልካቾቼ ላይክ ሼር ኤንድ ኮመንት እንዳትረሱ ሰፖርት እንድታደርጉኝ ስል በአክብሮት ጋበዝኩኝ። እንግዲህ ይህን ቪዲዮም እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋብዛለሁኝ። እስከ መጨረሻው ድረስ እንድትከታተሉ ምክንያቱም ምንም ቲፕ እንዳያመልጣችሁ ምንም ነገር ካመለጣችሁ ደግሞ ያው ፎልት ሊገጥማችሁ ስለሚችል ማለት ነው። እንግዲህ ውድ ተመልካቾቼ አሁን ቀጥታ ወደ ዌብሳይቱ ነው የማልፈው። ጉግል ክሮም ያስፈልጋችኋል። ጉግል ክሮም ውስጥ እገባለሁ። የዚህ ዌብሳይት ስም ዌብቶክ ይባላል። እንግዲህ ከዚህ ጋር እንደምታዩት ዌብቶክ ብሎ ሴቭ አድርጎልኛል። እናንተም ዌብቶክ ብላችሁ ገብታችሁ እዚህ ጋር እንግዲህ ሰርች ላይ ዌብቶክ ብላችሁ ገብታችሁ ጆይን ማድረግ ትችላላችሁ። ተመልካቾች አሁን እኔ ጆይን አድርጌ አካውንት ከፍቻለሁኝ። ስለዚህ በአንድ አዲስ አካውንት ስለከፈኩኝ በሱ አካውንት እንዴት አድርጋችሁ ነው ፕሮፋይላችሁን ኮምፕሊት የምታደርጉት? እንደገና ደግሞ ይህ ዌብሳይት ልዩ የሚያደርገው መክፈሉን ነው። ውድ ተመልካቾች ይህ ዌብሳይት ልክ እንደነ ፌስቡክ ነው። ሜሴጅ ትላላካላችሁ፣ ፎቶ ትፖስታላችሁ፣ ፖስት ማድረግ ትችላላችሁ። እዚች ጋር ከስር እንደምታዩት ፎቶ፣ ቪዲዮ፣ ፋይልስ ፖስት ማድረግ ትችላላችሁ። እዚህ ጋር ሼር ዩር አፕዴትስ ፎቶስ ቪዲዮ ኤንድ ፋይልስ የሚለው እዚህ ጋር እያንዳንዱን ፎቶዎቻችሁን፣ ቪዲዮውን፣ ፋይሎቻችሁን ፖስት በማድረግ እንዲህ እንደ ፌስቡክ መጠቀም ይቻላል ማለት ነው። ልዩ የሚያደርገው ይህን ዌብሳይት መክፈሉን ነው። ተመልካቾች ይከፍላችኋል። የሚከፍላችሁን በዶላር ነው። እንግዲህ በወር $100 ከሰራችሁ ዊዝድሮል ማድረግ ትችላላችሁ። ተመልካቾቼ እንዴት አድርገን ነው ዊዝድሮ የምናደርገው? ኢትዮጵያ ውስጥ ይሰራል ወይ ለምትሉኝ፣ አዎ 100% ይሰራል። ተመልካቾቼ እንዴት እንደሚሰራ እንዴት ከባንክ አካውንታችሁ ጋር ሊንክ እንደምታደርጉ አሁን በቀጣይ እናያለን ማለት ነው። ተመልካቾቼ አሁን ከላይ እንደምታዩት ሶስት መስመሯን ከላይ እንደምታዩት ሶስት መስመር እሱን ትነካላችሁ። ዜን አሁን እዚህ ጋር 30% የሚል አለ። ፕሮፋይል ኮምፕሊሽን እሱ 30% ፕሮፋይል 30% ኮምፕሊት ሆኗል። ነገር ግን ፕሮፋይል 100% ኮምፕሊት መሆን አለበት። መጀመሪያ ያው ግዴታም ስለሆነ 100% ፕሮፋይላችንን ኮምፕሊት እናደርጋለን ማለት ነው። እዚህ ጋር እንደምታዩት 8 ፎሎዊንግ ይላል። ፎሎዊንግ 10 መሆን አለበት። እዚህ ጋር ለምሳሌ ፕሮፋይል ኮምፕሊሽን 30% ኢንተርሚዲየት ይላል። እሱን ኮምፕሊት ዩር ፕሮፋይል የሚለውን ስትነኩት ይደረድርላችኋል ምን ምን ማድረግ እንዳለባችሁ። ለምሳሌ አድ ዩር ኤክስፒሪየንስ 15 ይሰጣችኋል። አድ ዩር ኤዱኬሽን፣ አድ ዩር ሾርት ባዮ እንዲሁ 20። እነዚህን እንዳለ አሁን ሞልቼ አሳያችኋለሁ ማለት ነው። ስለዚህ አድ ዩር ኤክስፒሪየንስ የሚለውን እንሙላ። ስለዚህ ለመሙላት እርሳስ ምልክቷን እሷን ክሊክ ታረጉና ትሞላላችሁ። ፕላስ የሚለውን ትነኩና ኤክስፒሪየንሳችሁን ትጽፋላችሁ ማለት ነው። እዚህ ጋር ለምሳሌ አዲስ አበባ ዩኒቨርሲቲ ልበለው። አዲስ አበባ ዩኒቨርሲቲ ማርኬቲንግ ያው ጆብ ታይትል የሚለው ስቱደንት ነው። ሎኬሽን የሚለው አዲስ አበባ ብዬ አልፈዋለሁ። አዲስ አበባ ኢትዮጵያ። መንዝ የሚለውንም እንዲሁ መሙላት ትችላላችሁ። አፕሪል። ይርም እንደዚህ መቼ ትምህርት እንደጀመራችሁ እኔ 2017 እለዋለሁ። መንዝ የሚለውንም እንደዚህ እዚህ ጋር አፕሪል ነው 2023 ማለት ነው።
አሁን አይ ካረንትሊ ወርክ ሂር የሚለውን እሱን ጆብ ዲስክሪፕሽን ስለምን እንደምትሰሩ እዚህ ጋር ማስረዳት ትችላላችሁ። የማርኬቲንግ ፊልድ ማርኬቲንግ ፊልድ ብዬ አልፋለሁ ማለት ነው። አሁን እዚሽ ጋር ከላይ ራይት ምልክቷን እሷን ሴቭ በማድረግ ክሊክ ማድረግ ትችላላችሁ። ስለዚህ አሁን ይሄ ሴቭ ሆኗል። ኤክስፒሪየንስ የሚለውን አሁን በእርግጠኛነት ይሰጠኛል ማለት ነው። ከላይ እንግዲህ አሁን አያችሁ አዲዮ ኤክስፒሪየንስ የሚለውን 15 ሰጠኝ። ስለዚህ 45% ፕሮፋይሌ ኮምፕሊት ሆኗል። አሁንም አዲዮ እንግዲህ አሁን እንዴት አድርገን ነው አፕዴት የምናደርገው? ማለት ፕሮፋይላችንን እንዴት አድርገን ነው 100% ማድረስ የምንችለው የሚለውን ፕሮፋይል ውስጥ ገብተን ቼክ አውት እናደርጋለን ማለት ነው። እንግዲህ ውድ ተመልካቾቼ አሁን ያለውን ነገር እዚህ ጋር በደንብ አሳያችኋለሁ ማለት ነው። ከላይ እንደምታዩት ፎሎወር ይነግራችኋል፣ እንዲሁም የምትከተሉት ፎሎዊንግ የሚለውን ይነግራችኋል። ከስር ደግሞ ፕሮፋይል የሚል አለ፣ ኒውስ የሚል አለ። ባይ ዘ ዌይ ጋይስ ኒውስ የሚለው ፎቶዎችን ምናምን ስትለቁ የሚያሳያችሁ ነገር ነው ኒውስ የሚለው። ስለዚህ እሱን ጀስት ክሊክ በማድረግ ኒውሳችሁን ማየት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር አንድ ሰው የሆነ ፎቶ ለቋል። ስለዚህ ላይክ ማድረግ ከፈለጋችሁ በዚህ ወይ ላይክ ማድረግ ትችላላችሁ። ሼር ማድረግ ከፈለጋችሁ ሼር የሚለውን ነክታችሁ ከላይ ሴይ ሰምቲንግ የሚለውን ለምሳሌ ናይል ሪቨር እለዋለሁ። ናይል ሪቨር ብዬ ናይል ሪቨርስ ብዬ ፖስት እለዋለሁ፣ ሼር እለዋለሁ ማለት። ስለዚህ አሁን ቀጥታ ወደ ፕሮፋይላችሁ ፖስት ያደርግላችኋል። ለጓደኛችሁም እንዲሁ ሳንቲም ይቆጥርላችኋል ማለት ነው። ኮመንት ላይክ ሼር ባደረጋችሁ ቁጥር ለምታደርጉት ሰው እንዲሁ ሳንቲም ይቆጥርለታል ማለት ነው። ስለዚህ እንደዚህ ሼር እያደረጋችሁ ብትተባበሩ መልካም ነው እላለሁኝ። እንግዲህ ውድ ተመልካቾቼ አሁን እዚህ ጋር ስለ ፒክቸሩ አንዳንድ ነገር ብዬ አልፋለሁኝ፣ ሼር አድርጌ አልፋለሁኝ ማለት ነው። ናይስ ፒክቸር ልበለው፣ ናይስ ፒክቸር። አሁን ከስር ሄጄ እንዲሁም ሼር እለዋለሁ። ስለዚህ ሼር ያደርግልኛል ማለት ነው። እንግዲህ ውድ ተመልካቾቼ አሁን ቀጥታ ወደ ፎቶም እንዲሁ አፕሎድ ማድረግ ትችላላችሁ፣ ቪዲዮ አፕሎድ ማድረግ ትችላላችሁ፣ ፋይል አፕሎድ ማድረግ ትችላላችሁ። ተመልካቾች አሁን ሶስት ከላይ ያለችዋን ሶስት ሰረዟን እሷን ነክቻለሁኝ። ስለዚህ እዚህ ጋር ከላይ እንደምታዩት 33% ነው ፕሮፋይል ኮምፕሊት የሆነው ማለት። እዚች ጋር ቼክ እናድርገው። ከላይ እንደምታዩት ጌት ኳሊፋይድ ይላል። መጀመሪያ ይህን ዌብሳይት ብር እንዲከፍላችሁ ለማድረግ ኳሊፋይድ መሆን አለባችሁ። ስለዚህ ለምሳሌ እዚች ጋር ፕሮፋይልን እኔ ጨርሻለሁ ማለት ነው። እናንተም ፕሮፋይላችሁን እዚች ጋር ሶስት ሰረዟን ትነኩና ከስር ፕሮፋይል የሚል አለ፣ እሱን ትነኩታላችሁ። ከዛ በኋላ እዚች ጋር ፕሮፋይል ኮምፕሊሽን የሚለው 100% ፕሮፋይል ኮምፕሊት ሆኖልኛል። እንደምታዩት 100% ሆኖልኛል። እናንተም ይህን ፕሮፋይል ኮምፕሊት ለማድረግ እዚች ጋር ከስር ኮምፕሊት ዩር ፕሮፋይል የሚለውን ክሊክ ታደርጋላችሁ። ስለዚህ አሁን ከስር የተደረደሩት በሙሉ ፕሮፋይል ጨርሻለሁ ማለት ነው። አድ ዩር ኤክስፒሪየንስ፣ አድ ዩር ኤዱኬሽን፣ አፕሎድ ዩር ፎቶ፣ አድ ሾርት ባዮ፣ ፎሎ 10 ፒፕልስ ኤንድ ኮንታክት ኢንፎ የሚለውን እነዚህን ከስር እዚህ ጋር እንደምታዩት በሙሉ እዚህ ጋር ጽፌ አስገብቼ 100% ሞልቻለሁ ማለት ነው። እናንተም እዚች ጋር ይህን ስራ ግዴታ መስራት ይኖርባችኋል ማለት ነው። አሁን ወደ ሪዋርዱ እንመለስ። አሁን ደግሞ አፍሌት ማድረግ አለባችሁ። የሆነን ፒፕል አንድ 3 ሰው መጋበዝ ይኖርባችኋል ማለት ነው። ስለዚህ ከላይ እንደምታዩት 100% ኮምፕሊት ሆኖልኛል። እዚህ ጋር ራይት ምልክት ሰጥቶኛል፣ ኮምፕሊት ፕሮፋይል የሚለው። አሁን ደግሞ ሪዋርድ ኢንሮል የሚለው ቁልፍ ነው። ስለዚህ እሱን መክፈት ይኖርብኛል ማለት ነው። ስለዚህ አሁን ውድ ተመልካቾች ይሄን አንብባችሁ እኔ ኦልሬዲ ስላነበብኩት አሁን እዚች ጋር አያግሪ የሚለውን ክሊክ አድርጌ እዚች ጋር እዚህ ጋር ይሄንን አግሪመንት ያው
ማርክ አድርጋችሁ ማለፍ ይኖርባችኋል። ከስር ትክክለኛ ስማችሁን ጻፉ ይላችኋል። ቤቲ አበበ የሲስተር ስም ነው። አበበ ብላችሁ ትጽፋላችሁ። የራሳችሁ ስም ትጽፋላችሁ ማለት ነው። ስለዚህ አሁን ወደ ሁለተኛው ስቴፕ አስገብቶኛል። ሁለተኛው ስቴፕ ጂሜል ወይ በጂሜል ወይ በያሁ ወይ በአውትሉክ አስገቡ ይላችኋል። ስለዚህ ጂሜል እመርጣለሁኝ። ስለዚህ አሁን መጋበዝ ያለብን ሰው እዚህ ጋር ይነግረናል። ለምሳሌ አበበ ቲዚን መጋበዝ ካለብን እሱን እንጋብዘዋለን ማለት ነው፣ ይህን ዌብሳይት እንዲጠቀም። ትንሽ እንጠብቀዋለን። አድቨርታይዞችን ሊያመጣባችሁ ስለሚችል ያው ኤክስ እያደረጋችሁ ማለፍ ይኖርባችኋል ማለት ነው። ስለዚህ ትንሽ አሁንም እንጠብቀዋለን። ያው ዌብሳይቱም አዲስ ስለሆነ ትንሽ እንጠብቀዋለን። ኦኬ ድጋሚ እንሞክረው። ትንሽ ቢዚ ሆኗል። ስለዚህ ድጋሚ መሞከር ይኖርብናል በሌላ አካውንት። አሁን እንደምታዩት ከፍቶልናል ማለት ነው። ስለዚህ ኢሜይል እመርጣለሁ። እንግዲህ በዚህ ዌይ የሁለተኛውን ወይም የጌት ሪፈራል የሚለውን ሪዋርድ ኮምፕሊሽን እሱን እንሞላለን ማለት ነው። አሁን እንዳሳየኋችሁ ሪዋርድ ኢንሮልመንት የሚለውን አንድ ኢሜይል ጋብዛችሁ እንዲሁም ከስር ስማችሁን ጽፋችሁ መሙላት ይቻላል ማለት ነው። ከዚህ ጋር እንደምታዩት ራይት ምልክት አምጥቶልኛል። ከስር ደግሞ ሊንክ ፔይ አካውንት የሚለው ፔይ አካውንት በምን እንደሚከፍላችሁ ሊንክ ማድረግ አለባችሁ ማለት ነው። ስለዚህ ከስር ማኔጅ ፔመንት ሜተድ የሚለውን እሱን ክሊክ አደርጋለሁኝ። ሶ ምርጫ ይሰጣችኋል በስትሪፕ ኦር ፔዮነር። አሁን ፔዮነር ኢትዮጵያ ውስጥ አቬለብል ስለሆነ ፒዮነር ኢትዮጵያ ውስጥ ይሰራል። ስለዚህ በፒዮነር ኮኔክት አደርጋለሁ ማለት ነው። እዚህ ጋር በዌብቶክ ክሬዲትስ እሱም አለ። ፔፓል ደግሞ ካሚንግ ሱን እሱም መጠቀም ትችላላችሁ። ስለዚህ አሁን ኮኔክት እንለዋለን ማለት ነው ፒዮነር የሚለውን። ስለዚህ ፒዮነር አካውንት ከሌላችሁ ከስር ክሬት የፒዮነር አካውንት የሚለውን ክሊክ ታደርጉና በራሳችሁ ስም በኢትዮጵያ ንግድ ባንክ አካውንት ካላችሁ እሱን አስገብታችሁ ፒዮነር አካውንት ከፍታችሁ ከዛ እዚህ ጋር ከላይ ያለው ሊንክ ዩር ፒዮነር አካውንት የሚለውን አሁን እሱ ውስጥ ገብቼ ያሳያችኋለሁ። ስለዚህ ከፒዮነር አካውንት ጋር ሊንክ አድርጋችሁ ብር እዚህ ጋር እንደሰራችሁ ዊዝድሮ ስታደርጉት ቀጥታ ወደ ፒዮነር አካውንታችሁ ይገባል ማለት ነው። ስለዚህ ከፒዮነር አካውንታችሁ ደግሞ ወደ ንግድ ባንካችሁ ቀጥታ ማስተላለፍ ትችላላችሁ ማለት ነው። አሁን በእኔ አካውንት ገብቼ ላሳያችሁ። እናንተ አካውንት ክሬት ማድረግ አለባችሁ። በኢሜይላችሁ አካውንት ክሬት ማድረግ ይኖርባችኋል ማለት ነው። ስለዚህ ፒዮነር አካውንት እዚህ ጋር እንደምታዩት ነው።
እዚህ ጋር ከላይ እንደምታዩት you have added a new funding source to your Payoneer account ይለኛል። ስለዚህ እዚህ ጋር እሱን አሳያችኋለሁ። እንደምታዩት እዚህ ጋር ዩኤስዲ ባላንስ በዶላር ከዌብቶክ ከሚባል ዌብሳይት ብር ለመቀበል ውል ተፈራርማል ወይም ጨርሰሃል እያለኝ ነው። ስለዚህ አሁን ማይ አካውንት ውስጥ ገብቼ ያለውን ነገር ቼክ አደርጋለሁ። ሶ ኦልሬዲ አሁን ከፒዮነር አካውንት ጋር ተገናኝቶልኛል ማለት ነው። ስለዚህ እናንተም ፒዮነር አካውንት ግዴታ መክፈት ይኖርባችኋል። አሁን ዌብቶክ ላይ ገብቼ ያለውን ነገር ቼክ አደርጋለሁ ማለት ነው። ስለዚህ ውድ ተመልካቾቼ ዌብቶክን በመጠቀም የዌብሳይቱ ተጠቃሚ እንድትሆኑ በክብር ጋብዣችኋለሁ። ውድ ተመልካቾች ይህ ዌብሳይት እጅግ ጠቃሚ የሆነ ዌብሳይት ነው። እርግጠኛ ነኝ ትወዱታላችሁ። ምክንያቱም አሪፍ ብር ነው የሚከፍለው፣ በዶላር ነው የሚከፍለው። ስለዚህ እንደምትወዱት አልጠራጠርም። በዛ ላይ ደግሞ ኢትዮጵያ ውስጥ አቬለብል የሆነ የክፍያ ሜተድ ይጠቀማል፣ ፒዮነር የሚባል። ፒዮነር አካውንት ከሌላችሁ ፒዮነር አካውንት ክፈቱ። ምክንያቱም ፒዮነር አካውንት ወሳኝ ነው፣ በጣም ወሳኝ አካውንት ነው። እዚህ ጋር አሁን ሪዋርድ ሰጥቶኛል አንድ የሚለው። ስለዚህ ሪዋርድ ነው ያለው በፖይንት ነው። ባይ ዘ ዌይ እዚህ ጋር እንደምታዩት you are new eligible to earn referral awards አሁን eligible ሆነሃል ነው የሚለኝ። ስለዚህ ያው እዚህ ጋር እንደምታዩት congrats you earned 29 points yesterday ቶታል 140 points for July ይላል። 140 ፖይንት ሰብስቤያለሁ ማለት ነው። ስለዚህ አሁን እዚህ ጋር ያለውን ነገር 100% እዚህ ጋር አሁን ጨርሻለሁ ማለት ነው። እንደምታዩት እናንተም እንደዚህ 100% እንደኔው መጨረስ ይኖርባችኋል። እንደዚህ ያመጣላችኋል። ኮንግሬትስ ዩ ካን ናው earn ካሽ ይላል። ካሽ earn ማድረግ ትችላለህ። ዩር ካሽ ሪዋርድ አር ፔይድ አት ዘ ኤንድ ኦፍ ኢች መንዝስ $100 ሚኒመም $100 ሲደርስ ነው ማውጣት የምትችሉት ማለት ነው። ስለዚህ ኮምፕሊት ፕሮፋይል የሚለው 100%፣ ሪዋርድ ኢንሮል የሚለው እንዲሁም 100፣ ሊንክ ፔመንት አካውንት የሚለው በፔዮነር አካውንት እንድከፍል እንትን ብያለሁ፣ አመቻችቻለሁ። ከ200 በላይ ሀገር ይከፍላል ይህ ፒዮነር አካውንት ማለት ነው። ስለዚህ ፒዮነርን እንድትጠቀሙ አካውንት ለሌላችሁም እንድትከፍቱ በዚህ አጋጣሚ እመክራችኋለሁ። ስለዚህ ውድ ተመልካቾቻችን አብሬያችሁ የነበርኩት እስካሁን ሀት ነበርኩኝ ከሀቲው። እንግዲህ ይህን ዌብሳይት በመጠቀም አሪፍ ጥቅም እንድታገኙ ስል በአክብሮት ጋበዝኩኝ። አብራችሁን ስለቆያችሁ ከልብ እያመሰገንኩኝ ሰላማችሁን ያብዛላችሁ እላለሁኝ። ባባይ